ሰላም ጤና ይስጥልን ውድ የዩቲዩብ ተመልካቾቻችን እንደምን ቆያችሁ አዲስ መረጃ ይዘንላችሁ መተናል ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ሼር ላይክ ኮሜንት በመስጠት ቤተሰብ እንዲሆኑ ጋብዘናችኋል ድምጻዊ አብርሃም በላይነህ ወይም ሻላይ በግድያ ወንጀል ተጠርጥሮ እስር ቤት ላይ እንደሚገኝም የሚታወስ ነው። ከዚህ ጉዳይ ጋር በተያያዘ የኛቲው ለእናንተ ለተከታዮቹ ፕሮግራምም ሰርቶ ማቅረቡም የሚታወስ ነው። ድምጻዊ አብርሃም ወይም ሻላይ በግድያ ወንጀል ተጠርጥሮ እስር ቤት ከገባ ከደቂቃዎች ሰዓታት ከሰዓታት ቀናት ከቀናትም ሳምንታትም አሳልፏል። አርቲስቱ የተጠረጠረው በቀድሞ ፍቅረኛው ናት የሚባል ሴት እንደነበረ መረጃዎች ሲወጡም ነበር። ይቺ ሴትም ዶክተር ቤዛ ትባላለች። የዶክተር ቤዛ አባትም በሚዲያ ቀርቦ በሰጡት ቃለ ምልልስ ልጃቸው ቤዛ የአርቲስቱ ፍቅረኛ እንደነበረችም በተደጋጋሚ ተናግረዋል። የዶክተር ቤዛ እናትና አባት በማህበራዊ ትስስር ገጽ ላይ ወጥተው ፍትህ ለልጃችን እያሉ እንደነበረም የሚዘነጋ አይደለም። ታዲያ በሴት ጓደኛው ምክንያት እስር ቤት ያለው አርቲስቱ ዛሬ የፍርድ ቤት ቀጠሮ የነበረ ሲሆን ፍርድ ቤቱም ድምጻዊ አብርሃም በላይነህ ወይም ሻላይ ከሶስተኛ ፎቅ ወድቃ ህይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ በተጠረጠረው የግድያ ወንጀል ለተጨማሪ ምርመራ ፖሊስ 12 ቀን የጠየቀውን የምርመራ ጊዜ ፍርድ ቤቱ ፈቅዷል። ድምጻዊ አብርሃም ላይ ከጠበቃው ገመቹ ጋር በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ጉዳዩም ታይቶለታል። መርማሪ ፖሊሱ ከዚህ በፊት በግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀን የምርመራ ጊዜ መቀበሉንም በችሎቱ ተናግሯል። የሟች የዶክተር ቤዛ ተዋበ አስክሬን ምርመራ ውጤት የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ነው ወይስ ተገፍትራ ነው የሚለው ለማጣራት ሙያዊ ማብራሪያ እንደሚጠይቅም ለፍርድ ቤቱ አስረድቷል። ለተጨማሪ ማስረጃ ለማሰባሰብ የ14 ቀን ጊዜ እንዲሰጠው ፍርድ ቤቱን የጠየቀ ሲሆን የድምጻዊ አብርሃም ጠበቃ ገመቹ በበኩላቸው ለፖሊስ ከዚህ ቀደም በተሰጠው ተጨማሪ የምርመራ ቀናት የደንበኛዬን ንጽህና ያረጋግጣል ብለን ነበር በማለትም ያስረዱ ሲሆን ራሷን የማጥፋት እንጂ የግድያ ወንጀል ተፈጽሞ አለመሆኑን እየታወቀ ፖሊስ በተሰጠው ጊዜ እንኳን ይህንን የማረጋገጥ ምርመራ ውጤት አላቀረበም በሚልም ተከራክሯል። የአርቲስቱ ጠበቃ ለዳኛው ሲያስረዱ ደንበኛዬ ቋሚ አድራሻ ያላቸው ከመሆናቸው አንጻርና መርማሪ ፖሊስ ያቀረበውን ምክንያት በስርዓተ ህጉ 63 መሰረት ዋስትናን የሚያስከለክል ባለመሆኑ የዋስ መብታቸው ይከበር ሲልም ጠበቃው የዋስትና ጥያቄም አቅርቧል። የችሎቱ ዳኛ በበኩሉ ተጠርጣሪው ከግድያው ጋር ምን ትስስር አለ ተብሎ ለመርማሪው ጥያቄም አቅርቦ የነበረ ሲሆን ሟች ከተጠርጣሪው ጋር ቀደም ብላ ተጣልታ ስለነበር ይቅርታ ልጠይቀው በመኖሪያ ቤቱ በሄደችበት ወቅት ከሶስተኛ ፎቅ ላይ ወድቃ በጭንቅላቷና በሰውነት አካሏ ላይ ስለታማ ግዑዝ ነገር እንደደረሰባትም በአስክሬን ምርመራው ስለሚያሳይ ምናልባት በተጠርጣሪው ተገፍትራ ሊሆን ስለሚችል ለማጣራት የህክምና ማብራሪያ እንጠይቃለን ሲልም መርማሪ ፖሊሱ ምላሽ ሰጥቷል። በዛሬ ችሎት ላይም በምስክር በኩል ሟች ከተጠርጣሪ አብርሃም መኖሪያ ቤት ሶስተኛ ፎቅ እንደወደቀችና ወዲያው በሩ ላይ ተጠርጣሪው መመልከታቸውን ገልጸውልናል። ይህንንም እያጣራን ነው ሲሉም ለፖሊስ አብራርተዋል። የአርቲስት አብርሃም ወይም ሻላይ ጠበቃ የሆኑት ገመቹ በበኩላቸው ሟች ከሶስተኛ ፎቅ ወድቀው ስለመታየታቸው የካደ የለም ያሉ ሲሆን የህክምና ማስረጃ ተገፍትረው ነው ወይስ አይደለም የሚለውን ለመለየት ተብሎ በፖሊስ የተገለጸው በባለፈው ቀጠሮ የቀረበ መሆኑን ፍርድ ቤቱ የምርመራ መዝገቡን ይመልከትልን ሲሉም ጠይቀዋል። ፍርድ ቤቱ የፖሊሱን ምርመራ መዝገብ ከተመለከተ በኋላ ለፖሊስ ተጨማሪ የምርመራ ጊዜ 12 ቀንም ፈቅዷል። ታዲያ አርቲስት አብርሃም ወይም ሻላይ ይህን የምርመራ ጊዜያት በእስር ላይ ሆኖ እንዲከታተልም ወስኗል። ውድ የኛ ዩቲዩብ ተመልካቾቻችን የሟች ዶክተር ቤዛ ቤተሰብን የኛ ቴሌቪዥን በቦታው ተገኝቶ አነጋግሯቸው የነበረ ሲሆን ሁኔታውን ለማስታወስ
በፊት ከነበረው ቀንጨብ አርገን ቪዲዮችን እናሳያችኋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጎበዝና በመታደርገው ነገር ሁሉ ምታስደስተኝ ሁነቴ ነው። እኔ በልጆቼ ሁሉም ቢሆኑ እንጂ እንግሊዝኛ ፍቅር ጓደኛው ማን እንደነበረ ታቂ ነበር። ዘፋኝ ነው። አንዳንድ ጊዜ ፊልምም ይሰራ። ተጣላን ያለሷ መኖር አልችልም። እባክሽ አስታርቂኝ። አንድ ቀን ሙሉ ቀን ነው ቢሮ የቁጭ ብሎ እንትን ያለ። ድሚያው 29 አካባቢ ነው አይደል? የተወለደችው ሰኔ 27 1984 ዓ.ም ነው። ለእሷ እና እሱ እንደማይመጥናት ስለማቅ ታይያልኩኝ እየተከላከልኩ ነበር። አንዳንድ ቀንም እንዲሁ ደሞ ተበሳጭታ ስትል ስትሄድ የምታየው ነገር ጥሩ አይደለም። አንድ ሳምንት ደና ከሆኑ በሚቀጥለው ሳምንት እሷ በቃ በጣም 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 እንትን ነው የምትሆነው። በመድረክ ላይ ምንም በምንም ያያቸው ሁሉ እንትን ብዙ ነው። ስለዚህ ስለማይሆን እንደዚህ ነገር አይሆንም ብዬ ተቃዋሚ ነው ሲጀመር ጀምሮ። ከዛ የተወደቀች ብዬ ስጠይቅ አብርሃም የተከራየበት ቤት ህንጻ ላይ ስልኳ ላይ ክፈትልኝ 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 የሚል ስልክ ነበር፣ ጥሪ ድምጽ ነበር አሉ። ከቤቴ ወጣ ሄዳ የወደቀችው እሱ ፎቅ ላይ ነው። የወደቀችበት ዋናው ምክንያት እሱ ነው። አርቲስት አብርሃም በላይነህ ዘፋኝ ነው። አንዳንድ ጊዜ ፊልምም ይሰራ። ከሱ ጋር በነበራት ግንኙነት ደስተኛ ነበረች? እንግዲህ አንዳንዴ ደስተኛ ትሆናለች፣ አንዳንዴ በአብዛኛው ጊዜ ግን ተከፍታ ነው የምትመጣው። ከፍቷት እንደምትመጣ ነው ማቀው። ከፍቷት እንደምትመጣ ስለማቅ ስትመጣ ያው በዛ ነገር እኔ ደስተኛ ስለማሉ ልጄ የተጎዳች እንደሆነ ስለማቅ ማለት አትነግረኝም። ቅድም እንደነገርኳቸው አትነግረኝም፣ ግን አውቃለሁ። ፊቷን አንብቤ ከሚሆነው ነገር አውቃለሁ ስለማቅ ሁል ጊዜ ቃወም ነበር። ሲጀመር ጀምሮ ቢሮ ሁሉ መጥቷል። ቢሮ እኔ ጋር መጥቶ እኔን ከማናገሩ በፊት ሁሉ እንደማይሆን ይመጣው አንቺ ጋር በምን ምክንያት ተጣላን? ተጣላን ያለሷ መኖር አልችልም። እባክሽ አስታርቂኝ። ሌላ ሶስተኛ ወገን ሰው ሌላ ሰው ጋር ከመሄድ ምን ከመሄድ አንቺ እናቷ ነሽ፣ የገባሽ ነሽ፣ ፖላይት ነሽ። ስለዚህ እኔ ምናም ብሎ መጥቶ አንድ ቀን ሙሉ ቀን ነው ቢሮ የቁጭ ብሎ እንትን ያለ። ከሁለት አመት በፊት ይመስለኛል ጊዜው ነው በቅጡ ባላስታውሰውም። እንደዛ ግን እኔ እዛ ውስጥ እንደማልገባና እኔ እንዳላገናኘኋቸው ወላጅ እንደዚህ አይነት ነገር ውስጥ መግባት እንደሌለበት፣ ወላጅ ልጅ ያሳድጋል፣ ያስተምራል፣ ለቁም ነገር ያበቃል፣ አቅጣጫ ያሳያል። ከዛ ውጪ የራሱ እንትን ነው። ከደረሰና ራሱ መቆጣጠር ከቻለ በኋላ ይሄን አድርግ ይሄን አታድርግ ከሌን አግባ ከሌን አታግባ ማለት የሚቻል አይመስለኝም። በዚህ ረገድ ራሳችሁ አስተካክሉት፣ እኔ አይመለከተኝም ብዬ ነው መልስ የመለስኩለት። እስከዚህ ድረስ ተደርሷል። ስለዚህ እኔ ያን ያልኩበት ምክንያት እንደማይሆን ስለማቅ እሷ እና እሱ እንደማይመጥናት ስለማቅ ተይያልኩኝ እየተከላከልኩ ነበር። ግን አልሰማችኝ። ትወደዋለች፣ በጣም እውነት ለመናገር ትወደዋለች፣ ትከራከራለች። እኛ ስንቃወማት እሷ ትከራከራለች። ስለሱ ጥሩ ሰው እኮ ነው፣ ባይሆንለት ነው፣ ባይሳካለት ነው፣ እንደዚህ ነው እያለች ትከራከራለች። በጣም እውነት ለመናገር ከአንድ ዓመት በኋላ ወደዚህ ማለት ነው እኔ ምን ብዬ ልንገራችሁ? ያልደረስኩበት የለኝም፣ ያልወሰድኳት ገዳም የለኝም። ምን ሆናሉ ልጄ በዚህ ምን በዚህ ነገር ምን አይነት እንትን ገጥማት ነው የሚል ማለት ነው። በቃ በሱ ምክንያት በሳጫለች። ስትሄድ የምታየው ነገር ጥሩ አይደለም። አንድ ሳምንት ደና ከሆኑ በሚቀጥለው ሳምንት እሷ በቃ በጣም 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 እንትን ነው የምትሆነው። እና ይሄ ስለሚሆን ተይ እባክሽ ተይ ልጄ። ቤተሰብ ሁሉ ነው የሚመክራት፣ አይሆንም፣ ተይ ተይ፣ አይሆንም። የገዳም አባቶች ሁሉ ተይ አይሆንም ብለዋታል። ስለዚህ አሁን ለዚህ ለሞት የበቃችበት ሁኔታ ከቤት ወጣች፣ ቴክስት ይደረግላት፣ ስልክ ይደወልላት፣ ምን ይበል። ቅድም እንደተናገርኩት የማውቀው ነገር የለም። ግን እኔ ወደቀች ተብዬ ስጠራ ስሄድ ሆስፒታል ላገኛት እንጂ የወደቀችው እሱ ከተከራየበት ህንፃ ላይ ነው፣ እሱ ቤት ላይ ነው። በአካልም ሳትሞት በፊት እንግዲህ ተባራሪ ወሬ ነው፣ እርግጥ ይሁን አይሁን አላውቅም። ከእሱ ጋራም እንደተጨቃጨቁ እንደተነጋገሩ ነው የሰማሁት ማለት ነው። ስለዚህ እሱን ፈልጋ ሄዳ ቢሮዋ ከመድረሷ በፊት እሱን ፈልጋ ሄዳ እሱ ቤት ላይ እንደወደቀች ነው ማቀው። ያየችውን ነገር አላውቅም። ወድቃለች ተብላችሁ የተጠራችሁት እሱ ቤት ነው? አንቺ መውደቋን ሰምተሽ ሄድሽ? እሱ የተከራየው ህንፃ ላይ ነው? እሱ የተከራየው ህንፃ ላይ አይደለም። እኔ የደረስኩት ሆስፒታል ነው። ሆስፒታል ካመጧት በኋላ
ከዛ የተወደቀች ብዬ ስጠይቅ አብርሃም የተከራየበት ቤት ህንጻ ላይ ስለዚህ እሱ ጋር ሄዳ በሱ ምክንያት ነው የወደቀችው ልጄ ወድቃ ህይወቱ ያለፈው በዚህ ምክንያት ነው የወደቀችበት ዋናው ምክንያት እሱ ነው ምክንያቱ እሱ ነው ለሞቷ ምክንያት እሱ ነው በቃ ይሄን ነው እስከዚህ ነው ማቀው እንግዲህ ከዚህ በፊት ቤቱን ታቀው ነበር ቦሌ መሆኑን አቃለሁ በእንዱ በሰው አሁን ቦሌ እንደሆነ ይተራይፍ እንደገና በእንትን በምንድነው በሞባይል የቤቱ እንትን እንደቀየረችው ያው በቅርብ ጊዜ ዛሬ ነገ ቃታም ዋላ ነበር ሊጋቡ ከኔ ጋር ራሱ እኔ መስራ ቤት መጣ ከኔ ጋር በላዳ 17500 የፈጀ እቃ ነው የቤት ቁሳቁስ ብረድስት ማንኪያ ሹኪያ ምናምን ገዝቼ እኔ ባለውበት እኔ ገዝቼ ጭኝ ይላኳት በቅርብ ጊዜ ሁለት ወር አልሞላም ከመደቃው በፊት ከሱ ጋር ያደረገችው ንግግር ነበር ይኖራል ስልኳ ላይ ክፈትልኝ የሚል ስልክ ነበር ጥሪ ድምጽ ነበር አሩ የተቀዳ ማለት ከፍታው ማለት ያወራችሁ ያለ ከፍታው እንግዲህ ወይ ስትናደድ ጥላው ነው መሰለኝ አላቅም በምን መንገድ እንደሆነ እንደዛ አይነት ልምጽ ነበር ነው ሚሉት እኔ አላየሁም ቴክስቱንም አላየሁም እንደዛ ስትልም አንነበርኩም በቦታው ባሉኝ መሰረት ነው ዞሮ እኔ የምለው ምንድነው ከቤቴ ወጣ ሄዳ የወደቀችው እሱ ፎቅ ላይ ነው በቃ ከቤት ምክንያቱም ቢሮ አልደረሰች እኔ ቢሮ ሄደች ነው ያልኩት ስራ እንደምትሄድ ነው ማቀው ግን ስራ ቦታ ከመድረሷ በፊት ከነሱ ፎቅ ላይ ወደቀች ነው እንደገና ደግሞ ታማ ማለት ኮማ ውስጥ ሆና እኛ እንትን ስንል እሱም እዛ አብሮ ነበር ሆስፒታል ክሊኒኩ ላይ ነበር እሱም ጓደኞቹም ነበሩ እንደገና ሐኪም ቤትም እንድትሄድ ምናምን ያደረገው እሱ ነው ሶ ምን ማለት ነው እሱ ካለ ያን ሁሉ ነገር እንግዲህ አይቷል ማለት ነው ነበር ማለት ነው እንግዲህ እኔ እሱ ገፈተራት ምናምን ለማለት አይደለም ወይ ገፈተራት ይችላል አላቅም ዋናው ነጥቡ ምንድነው እሷ ልጄ ከቤቷ ወጣ ሄዳ እሱ ህንጻ ላይ እሱ የሚኖርበት ቤት ላይ ነው ይወደቀው ታማ ምናምን የሚባለው ነገር በፍጹም እንደኔ ነገር የለም ያዩ ሰዎች ማክሰኞ ለት ያዩ ሰዎች ቢሮ ስትሰራ የነበሩ ሰዎች መስከር ይችላሉ ፔሽንቶቹ አመተው ለቅሶ ደርሰዋል አልቅሰዋል ጮኸው ነው ይሄዱ 7 ናቸው 8 ፔሽንቶች የካንሰር ህመምተኞች መተው እዚ አልቅሰው ጮኸው ነው ይሄዱ ትናንትና ስታከመን ውላ ዛሬ ምንነካት ይያሉ ስለዚህ ምንም ከዛ ጋር የሚያገናኘው ነገር የለም የወደቀችው እሱ ቤት ላይ ነው አሁን እድሜው ስንት ነበር እድሜው 29 አካባቢ ነው አይደል የተወለደችው ሰኔ 27 1984 ዓመተ ምህረት ነው እንግዲህ እኔም ማቆይ ያህል ነው ማለት እንደ ልጅና እንዳባት በተወሰነ ጊዜ እንደዚህ ስትለኝ አንቺ ካመንሽበት ግን ሁኔታው ግን ቅድም ያልኩ ቋንቋን አንቺ እንደ ትልቅ ሰውነትሽ አስቢ ትዳር ደግሞ ዘላቂ ህይወት ነው ትዳር ዘላቂ ህይወት እንደመሆኑ መጠን ዘላቂ ሰው ነው የሚያስፈልግ እንደዚህ አይነት ሰው ይዘልቃል ወይ በእንደዚህ አይነት አንቺ የምትኛ አይነት ነገር ይዘልቃል ወይ አነ አሁን እንደዚህ አይነት ሰው ይዘልቃል ወይ ብለው ከሷ ጋር ሲያወሩ ፍቅረኛው ማን እንደነበረ ያቁ ነበር ማለት ነው እኔ በርግጥ ብዙም ምልህ እሱም አውቃለሁ ልበልህ አውቃለሁ እንትን ነው በአይነት ወይም በማስተዋወቅ በትውቅ ደረጃ ያው ልጆች ታውቃለህ ያው የዘመኑ ልጆች መጥቶ ያስተዋውቃሉ ይሄ ጓደኛ ነው እንደዚህ አይነት ነው እውቀት የለኝም አላውቅም እንደዚህ አይነት ነገር ግን ሰውየው ማን እንደነበር ያውቁ ነበር ማን ነበር ሰውየው ማን ነበር ሰውየው ስሙ መጥራትም አልፈልግም ማን እንደነበር አውቃለሁኝ ስሙ መጥራት አልፈልግም ያው በሚዲያም አይታችሁታል በሚዲያ ያያችሁት ይሆናል ብዬ ገምታለሁ እኔ ያ ነው በሚዲያ አትም ብሏል መጥራት ማልፈልግም ግን ከሱ ጋር ባለችበት የፍቅር ግንኙነት ውስጥ ደስተኛ እንዳልነበረች ደጋግማ ታማክሮት ነበር ተነግሮት ነበር አዎ ብዙ ጊዜ አንዳንድ ቀን ደስተኛ ሆና ያሳለውኝ አንዳንድ ቀንም እንዲሁ ደግሞ ተበሳጭታ ስትል ቅድም ያልኩህ እንዴት አስቢ አንቺ ትልቅ ሰው ነሽ በጫንቃሽ የተሸከምሽውን ህዝብ አስቢ ቅድም ያልኩህ የዶክተሩን የጳውሎስ ዶክተር 35000 ህዝብ ነው የምናሳክመው ያለኛ አያነሳሁኝ አንቺ የዚያ ህዝብ ኃላፊነት አለብሽ የምታስቢውን በዚያ መጠን ነው ማሰብ ያለብሽ እባክሽ ዝቅ ብለሽ አታስቢ እባክሽ ያሳሰብ ጥሩ አይደለም ብዬ እኔ አየንስተኝ ሆነ ለምናገር